የስጋ ዝምድና የገደለው የኩላሊት ለገሳ የኩላሊት ንቅለ ተከላ በቅርብ ዘመድ ለገሳ ብቻ እንዲከናወን በህግ በመወሰኑ ዘመድ ባልሆኑ ሰዎች ለገሳ መዳን የሚችሉ ዜጎች ለሞትና ለስቃይ እየተዳረጉ መሆኑ ይገለጻል። አርቲስት ቴዎድሮስ ተሾመ በኩላሊት ህመም ህይወቱ ላለፈው አርቲስት ፍቃዱ ተክለ ማርያም ማሳከሚያ ገንዘብ አሰባሳቢ ነበር። እሱ እንደሚለው ለአርቲስት ፍቃዱ የኩላሊት ህክምና የሚውል ገንዘብ ተገኝቶ ነበር። ነገር ግን ከርሶ የቅርብ ዘመዶች መካከል ለሱ የሚገጥም ኩላሊት አልተገኘም። ከዘመዶቹ ውጪ የሚለግስ ሰው ተገኝቶ ወደ ቅዱስ ጳውሎስ ሆስፒታል በመሄድ ዶክተሮቹን ከቻላችሁ አክሙኝ ብሏቸው ነበር። ይሁን እንጂ ዶክተሮቹ በኢትዮጵያ ህግ መሰረት ኩላሊት መለገስ የሚችለው የቅርብ ዘመድ ብቻ እንደሆነ፣ ከዚያ ውጪ ግን የኩላሊት ንቅለ ተከላውን ማድረግ እንደማይችሉ መንገራቸውን ይገልጻል። በዚህም የተነሳ አርቲስት ፍቃዱ አመልጦናል ይላል። አርቲስት ቴዎድሮስ ብዙ ኢትዮጵያውያን ኩላሊት የሚለግሳቸው ዘመድ ያልሆነ ወገን ይያላቸው ባሁን ወቅት እየሞቱ ነው። ሌሎችም በኩላሊት እጥበት ህክምና እየተሰቃዩ ነው። መንግስት ይህን በማየት የተሻለ ያለውን አማራጭ በማጥናት የሚሰቃዩ ወገኖችን መታደግ ይገባዋል ሲልም ይማጸናል። በኢትዮጵያ የተለያዩ ህጎች በህግ ከተወሰኑ ጥቂት የአካል ልገሳዎች ውጪ የሰዎችን አካላዊና አእምሮአዊ ጤንነት ለጉዳት የሚዳርጉ ጉዳዮች ፍጹም የተከለከሉ ናቸው። የማስተዋቂያ አዋጅ ቁጥር 759 ዝባር 2009 አንቀጽ 7 የህብረተሰቡን አካላዊና አእምሮአዊ ጤንነት ለጉዳት የሚያጋልጥ ድርጊት ማስተዋቂያ ይከለከላል። በአንቀጽ 34 ክልከላውን የተላለፈም ከ20,000 እስከ 150,000 ብር እንደሚቀጣ ተደንግጓል። የወንጀል ህጉ አንቀጽ 573 ገንዘብ አልያም ሌላ ጥቅም ለማግኘት ብሎ የሰውነት አካሉን የሰጠና ያስተላለፈ ከ5 እስከ 10 ዓመት በሚደርስ ጽኑ እስራት እንደሚቀጣ ይደነግጋል። በተመሳሳይም በፍትሐብሔር ህግ ቁጥር 18 ላይ ሙሉ አካልነትን የሚያቃውስ ማንኛውም በሰውነት ክፍሎች ላይ የሚፈጸም ተግባር የተከለከለ መሆኑ ተገልጿል። በውል ህግ አንቀጽ 1678 እና 1716 ደግሞ አንድ ውል ህጋዊ ውጤት የሚኖረው የውለታው ጉዳይ ህጋዊና ስነ ምግባርን የማይቃረን ሲሆን እንደሆነ ያስቀምጣል። በዚህ መሰረትም በኩላሊት ሻጭና ገዢ መካከል የሚደረገው ውል ዋጋ አልባ እንደሆነም ያመላክታል። የምግብ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ማቋቋሚያ የሚኒስትሮች ምክር ቤት ደንብ ቁጥር 299 ዝባር 2006 አንቀጽ 59 ንዑስ አንቀጽ 2 አንድ ሰው በሕይወት ዘመኑ ወይም ሕይወቱ ካለፈ በኋላ የአካል ክፍሎቹንና ኅብረ ሕዋሳቱን በልገሳ ለማስተላለፍም ሆነ በምንም መልኩ እንዳይወሰዱ ለመከልከል ያልተገደበ ነጻነት መሰጠቱን ያብራራል። በጤና ጥበቃ ሚኒስቴር የወጣው መመሪያም የኩላሊት ንቅለ ተከላ ለሚደረግላቸው ሰዎች ኩላሊት መለገስ ያለበት የቅርብ ቤተዘመድ መሆኑንም ይደነግጋል። በጥቁር አንበሳ ስፔሻላይዝድ ሆስፒታል ሐኪምና መምህር የሆኑት ዶክተር ወንደሰን ታደሰ በኢትዮጵያ ስለ እያንዳንዱ ሰው የተጠናቀረ መረጃ የለም፣ በዚህ ሁኔታ ከቅርብ ዘመድ ውጪ ኩላሊት እንዲለገስ መፍቀድ የኩላሊት ሽያጭ እንዲስፋፋ ያደርጋል፣ ይህም ወደማንወጣው ችግር ያስገባናል ይላሉ። በሰለጠነው ዓለም ጓደኛ ይለግሳል። በገንዘብ አለመሸጡን የሚያረጋግጥ ስርዓትና ባለሙያዎችም አሏቸው። እንደ ኢትዮጵያ ባሉ ታዳጊ ሀገራት ግን ጥብቅ ህግ ነው መዘርጋት ያለበት። ጥብቅ ህግ የሚወጣው ሰዎችን ለመጉዳት ሳይሆን ጉዳዩ ይዞት ከሚመጣው መዘዝ ዜጎችን ለመታደግ ነው። ከዚህም ሌላ ድርጊቱ ከሀገሪቱ ዜጎች ሃይማኖትና ባህልም ጋር የሚቃረን ነው። ህጉ ጥብቅ ሆኖ እንኳ የኩላሊት ንቅለ ተከላ በሚካሄድበት የቅዱስ ጳውሎስ ሆስፒታል ታካሚ ሆኖ በመግባት ለመደለል የሚሞክሩ እንዳሉ በማንሳት አሁን ያለው ህግ ተጠናክሮ መቀጠል እንዳለበት ያብራራሉ። በአንድ ቤተሰብ ብዙ ልጆች በሚወለዱባት ሀገር ከዚያም አለፍ ሲል ከአክስትና ከአጎት ልጅ ኩላሊት በመለገስ ችግሩን እስከ 95% መፍታት እየተቻለ ይህንን ህግ አላልቶ ዜጎችን ችግር ውስጥ ማስገባት አይገባም። መሆን ያለበት ይልቁንም በመመሪያ ደረጃ ያለውን ህግ በማጥበቅ የተለያዩ አካላት ተወያይተውበት በፓርላማ ደረጃ አዋጅ ሆኖ ማውጣት ነው ሲሉ ያሳስባሉ። የአዲስ አበባ ዩኒቨርሲቲው የህግ መምህር ዶክተር መሐሪ ረዳኢ ማንም ሰው ኩላሊት አምጥቶ ተኩልኝ ብሎ መቀየር የሚችል ከሆነ ዜጎች እየታፈኑ ተወስደው ለእርድ ሊቀርቡ እንደሚችሉ ያነሱና ጥናት አድርጎ በኩላሊት ችግር ለሚሞቱ ሰዎች አማራጭ ማየቱ ግን ተገቢ መሆኑን ያመለክታሉ። ዶክተሩ ኩላሊት በማንም መለገስ እንዲቻል ህጉን ክፍት ማድረግ ተገቢ ያለመሆኑን ቢያምኑም ኩላሊት ከዘመድ ብቻ ይወሰድ ተብሎ የማይገጥም ከሆነና ንቅለ ተከላው ሳይደረግ ቢቀር ስጋ ሰጥቶ ቢላዋን እንደመከልከል ነው። ስለሆነም በሩን ዝግ ከማድረግ የሁሉንም ችግር ከግምት ውስጥ ያስገባ ለሁሉም ጠቃሚ የሆነ አሰራር እንዲዘረጋ ባለሙያዎች ጥናት አድርገው ህጉን ለማሻሻል መስራት እንዳለባቸው ይመክራሉ።
የኩላሊት ህመምተኞች ጥበት የበጎ አድራጎት ድርጅት ዋና ስራ አስኪያጅ አቶ ሰለሞን አሰፋ እንደሚሉት ደግሞ ከዘመድ ብቻ ኩላሊት መለገሱ አላማው ህገወጥ የኩላሊት ንግድን ለማቆም ነው። ህጉ በዚህ ደረጃ ጠብቆ ነው እንኳን አንዳንድ ሰዎች ተጠናንተው በመምጣት በግዢ ለመለገስ ይሞክራሉ። በእኛ ሀገር ደረጃ ህጉ የሚላላ ከሆነ በዜጎች ላይ አስቸጋሪ ሁኔታ ይፈጠራል። ዋና ስራ አስኪያጁ እንደሚጠቅሱት በህዝብ ላይ ከመያደርሰው ጉዳት በተጨማሪም ለጋሹ ዘበር ካልሆነ የመቅጠም እድሉም አነስተኛ ነው። መቅጠም አለመቅጠም የሚረጋገጠው ደግሞ በጀርመን ሀገር ስለሆነና ከፍተኛ ወጪም ስለሚጠይቅ ተግባራዊ ለማድረግ ችግር መሆኑን ይጠቅሳሉ። እንደም ሆኖ ግን ችግሩን ለማቃለል ከዘመድ ውጭ የኩላሊት ልገሳ እንዲፈቀድ ሰዎች ሲሞቱ ኩላሊታቸውን እንዲለግሱ ማድረግ እንደሚቻል ይጠቁማሉ። መንግስት ይህን እንዲፈቅድ ግፊት ማድረግ እንደሚገባም ያነሳሉ። ህጉን ተግባራዊ ለማድረግም ከጤና ጥበቃ ሚኒስቴርና ከሚመለከታቸው አካላት ጋር በመሆን የህግ ረቂቁ ተዘጋጅቶ ለሚኒስትሮች ምክር ቤት ተልኮ ውሳኔ እየተጠበቀ ነው። የሚኒስትሮች ምክር ቤት እንዳጸደቀው በአስቸኳይ ወደ ስራ በመግባት በህመሙ የሚሰቃዩ ዜጎችን እንደሚታደግም ይናገራሉ። የሚመለከታቸው አካላትም ስራቸውን በማጠናከር መቀጠል አለባቸው ይላሉ። የዓለም ጤና ድርጅት መረጃ እንደሚያመለክተው በኢትዮጵያ ከ2 ሚሊዮን በላይ የኩላሊት ታማሚዎች አሉ። ከነዚህ ውስጥ ወደ 600 ሺህ ታካሚዎች የኩላሊት እጥበት ያስፈልጋቸዋል። ለነዚህ ታካሚዎች ለአንድ አመት የኩላሊት እጥበት 3 ቢሊዮን ብር ያስፈልጋል። በዚህም የተነሳ በርካታ ዜጎች በየአመቱ እየሞቱ መሆኑን መረጃው ያትታል። በኢትዮጵያ በርካታ ዜጎች በኩላሊት በሽታ እየተሰቃዩ ነው። መንግስት ችግሩን ለማቃለል በቅዱስ ጳውሎስ ሆስፒታል የኩላሊት ንቅለ ተከላ ህክምና ጀምሯል። ከችግሩ ስፋት አንጻር እስካሁን ንቅለ ተከላ የተደረገላቸው ሰዎች ቁጥር ውቅያኖስን በጭልፋ ያክል ቢሆንም ውጤት ተገኝቷል። ከጅምሩ ደግሞ የኩላሊት ልገሳው በዘመድ ላይ ብቻ የተንጠለጠለ እንዲሆን በህግ በመታሰሩ የተወሰኑ ዜጎችን ተጠቃሚ ማድረግ አልተቻለም። እናም እንደ አርቲስት ፍቃዱ ተክለ ማርያም ሳይነገርላቸው በየቤታቸው የሞቱና የሚሰቃዩ አሉና አሁንም አካሄዱን ለማስተካከል ጉዳዩን በጥበብ መነጽር መመልከት ይገባል። አዲስ ዘመን ጋዜጣ ጥር 1 2011 ዓመተ ምህረት። ከህንድ ሀገር ከፍቄ ጋር ስንመጣ ነፍሱን ይማረውና ቀጥታ ውጤቱን ይዞ ወደ ጳውሎስ ሆስፒታል ሄዶ ነበር። ወደ ጳውሎስ ሆስፒታል ሄዶ ይሄንን ውጤት ይዤ መጥቻለሁኝ እና በዚህ መሰረት ምታረጉልኝ ህክምና ካለ ብሎ ጠይቆ ነበር። ወደ ጠበል ከመሄዱ በፊት ጳውሎስ ሆስፒታል በኢትዮጵያ ህግ መሰረት ልናክምህ አንችልም የሚል መልስ ተሰጥቷል። በኢትዮጵያ ህግ መሰረት የኩላሊት እርዳታ መስጠት የሚችለው የቅርብ ዘመድ ነው። ስለዚህ የቅርብ ዘመዶች ተመርምረው ፊት ስለማያረግ ኩላሊቱ አይቻልም ተብሎ ተመልሷል። ፍቄ አምልጦናል፣ ግን ይህ አጋጣሚ መታለፍ ስለሌለበት ነው። ብዙ ኢትዮጵያውያን የሚረዳቸው ወገን እያለ ኩላሊት የሚሰጣቸው ወገን እያለ አሁንም እየሞቱ ነው ያሉት በዚህ ህግ ምክንያት። እንደዚህ አይነት ህግ ሲወጣ ቢያንስ ሀገሪቱ ውስጥ የኩላሊት ባንክ ሊኖር ይገባል። እንደዚህ አይነት ህግ ሲወጣ ቢያንስ ሀገሪቱ ውስጥ የኩላሊት እርዳታ ረጂዎች ሊስት የሚቀበል የሚያዘጋጅና ኩላሊት ሰዎች ሲሞቱ ዶኔት የሚያደርጉበት ሁኔታ ሊመቻች ይገባል። ይሄ ባልተመቻቸበት ሁኔታ አሁን ለምሳሌ ሜላት እስካሁን ድረስ ኩላሊት ስላላገኘች ገንዘቧን ባንክ አስቀምጣ ሞቷን እየጠበቀች ነው ያለችው፣ በዳያሊሲስ እየተሰቃየች ነው ያለችው። ብዙ ወገኖች በኩላሊት በሽታ ሊሰጣቸው የሚችል ጓደኛ ያላቸው ሊሰጣቸው የሚችል ኢትዮጵያዊ ወገን ያላቸው ሞታቸውን እየተጠባበቁ ይገኛሉ። ስለዚህ ይሄንን የሚያዩ የህግ አካላት ቢያንስ የኩላሊት እርዳታ የሚገኝበት መንገድ እስኪመቻች ድረስ ህጉ ኩላሊት ለሚሰጡ ሰዎች በህጋዊነቱ ተጠብቆ የሚመቻችበት መንገድ ሊፈቀድ ይገባል። ምክንያቱም አሁንም ወገኖችን ያጣን ያለነው። ስለዚህ ይሄ አጋጣሚ አሁን ያለፉት ወገኖቻችን አልፈዋል። ከዚህ በኋላ ግን ከነሱ ተምረን ከዚህ በኋላ ያሉት ወገኖቻችን ግን ኩላሊት አግኝተው የሚታከሙበት ሁኔታ ሊመቻችላቸው ይገባልና ይሄ መታለፍ ስለሌለበት እናንተም የሚዲያ ሰዎች በዚህ ጉዳይ ላይ ብትሰሩ በዚህ ጉዳይ ላይ investigative report ብታዘጋጁና ወገኖቻችንን ብታተርፉ ጥሩ ነው። ምክንያቱም ብዙ ወገኖች በዚህ ህግ ምክንያት እየሞቱ ነው ያሉት።